በቅርቡ በአስቸኳይ ጊዜ አዋጅ መመሪያው ላይ የተደረጉት ማሻሻያዎችን በተመለከተ መንግስት በኮቪድ-19 ዙሪያ እየሰራ ያለውን የተለያዩ እርምጃዎችን እያላላ ነው የሚል የተሳሳተ ግንዛቤ በማህበረሰቡ ውስጥ እየተሰራጨ መሆኑን ሰምተናል። ነገር ግን እነዚህ እርምጃዎች የተወሰዱት እነዚህ ማሻሻያዎች የተደረጉት በሀገር አቀፍ ያለው የኮቪድ ወረርሽኝ የስርጭት ሁኔታን በማገናዘብ እየጨመረ ያለው የኮቪድ ወረርሽኝ ቁጥር በተለይም በአብዛኛው በማህበረሰብ ውስጥ የሚገኝ ቁጥር ከመጨመር ጋር ተያይዞ ከዚህ ቀደም ሲታይ እንደነበረው ከውጭ ከሚገቡት ይልቅ ማህበረሰብ ውስጥ እየተስፋፋ ከመጣው ወረርሽኝ አኳያ መንግስት ያለውን ውሱን ሀብት የት ላይ ማፍሰስ አለበት የሚል ለወረርሽኙ ምላሽ የስትራቴጂክ ለውጥ አስፈላጊ በመሆኑ እንጂ ምንም አይነት የማላላት ሀሳብ ወይም እቅድ ኖሮት እንዳልሆነ ማስገንዘብ እወዳለሁ። እነዚህ የተደረጉ ማሻሻያዎች አስፈላጊውን የሆነ የማህበረሰቡንም ተሳትፎ እንዲጨምር ቀጣይ ለምናደርጋቸው ለውጦች እያጠናከርን የምንሄዳቸው እንጂ እያላላን የምንሄድበት እንዳልሆነ አሁንም እንዲሰመርበት በሚደረጉት እንቅስቃሴዎች ውስጥ እያንዳንዱ ግለሰብና ማህበረሰብ ከመንግስት ጋር የሚወስደው እርምጃ እየጨመረ ካልሄደ ይህንንም ወረርሽኝ ለመወጣት አስቸጋሪ ስለሚሆን በርካታ ሀገራትም እነዚህን ለውጥ ያመጡበት ትልቁ መሳሪያ የግለሰብና የማህበረሰብ የባህሪ ለውጥ መሆኑን እያስገነዘብን እነዚህ ማሻሻያዎች ይበልጥ ለወረርሽኙ ጠንካራ ምላሽ ለመስጠት እንዲያስችለን የተደረጉ እንጂ የማላላት ሀሳብ እንደሌላቸው ሁላችንም ተገንዝበን ይበልጥ የምንሰራውን የመከላከልና የመቆጣጠር ስራ እንደ ግለሰብ ኃላፊነቱንም ይበልጥ እየወሰድን እንድንሄድ ማሳሰብ እወዳለሁ።